ኢትዮጵያውያን ነጻነት ከእግዚአብሔር የተሰጠ ልዩ ስጦታ ነው። ይህንን ከእግዚአብሔር የተሰጠንን ልዩ ስጦታ ለመክፈፍ በእውነት ላለፉት 27 ዓመታት ወያኔ ያላደረገው ነገር የለም። ኢትዮጵያውያን በውጭም በውስጥም ያለው ኢትዮጵያውያን ያቅሙን በማድረግ ከዳር እዳር ተንቀሳቅሶ በእግዚአብሔር አጋዥነት ወያኔን ከጫንቃው ላይ አሽቀንጥሮ ጥሏል። ዛሬ ያለንበት ሁኔታ ወያኔን ከጫንቃችን ላይ አሽቀንጥረን ጥለናል። ነገር ግን በዛ ስርዓት ውስጥ የነበሩ ደግሞ በሙሉ ተራክፈዋል ማለት አይደለም። ዛሬ የምናየውን ልዩ ጥቅም በእውነት ከየትኛው ወገን ነው ልዩ ጥቅም የሚፈልጉት? ከየትኛው ወገን? ከየትኛው? እስቲ እና ኢትዮጵያውያን በእውነት እንዲህ ተዘጋጅቼ ማንበብን ብዙ አልፈልግም። ዛሬ የአዲስ አበባ ሕዝብ በተለይ የአዲስ አበባ ወጣት ቅድም ገጣሚው እንዳለው አይንህን ከምን ጊዜም በላይ መግለጥ አለብህ። ከምን ጊዜም በላይ መግለጥ አለብህ። በእውነት በ21ኛው ክፍለ ዘመን ዱላና ገጀራ እኛን ሊያስፈራራን ቀርቶ በእውነት መታሰቡ ዱላና ገጀራ በእውነት ቄሮን ጨርስለዋለሁ። ይህ ኢትዮጵያውያንን ሊያስፈራራ ይችላል? ከወያኔ ተማር። በእውነት ከወያኔ ተማር ነው የምንለው። ይህንን ከወያኔ ሳይማር ቀርቶ እኛ ኢትዮጵያውያን በእውነት እንዴት ምን ያልተፈጸመ ግፍ አለና ነው ከዚህ በኋላ የምንፈራው? የአዲስ አበባ ወጣት በእውነት ከፈራ ግፍ መስራትን ይፈራል እንጂ ግፈኞችን በምንም ሊፈራቸው አይገባም። በምንም አዎ፣ በዚች ዕለት እንኳን በዚህ አዳራሽ ውስጥ በዚህ ግቢ ውስጥ ይኸው ጩኸታቸው ይሰማናል በአስፋልቱ ላይ። አዎ፣ ባለመደራጀታችን ስለሆነ ብንደራጅ በደንብ ተደራጅተን እንዲህ አይነትን የመጡብንን ግፍ ዛሬም በለጋጣፎ እየፈጸሙ ያሉትን በሌላም ለምሳሌ ነው ለገጣፎን ያነሳውላችሁ ግፈኞች እየፈጸሙ ያሉትን በየትኛው ማቅጣጫ ማስቆም ይገባናል። በእውነት ብዙ መናገር ይቻላል። እናንተ እየተናገራችሁ ናችሁ። በጠቅላላ የኢትዮጵያ ሕዝብ ይኸው በዚህ አዳራሽ ውስጥ ከአዳራሹ ውጭ በአስፋልቱም ላይ እየተናገረ ስለሆነ በተግባር ሁላችንም መሬት ላይ ግፈኞችን ዞር በሉ። ልዩ ጥቅም ለማንኛውም እናመሰግናለን።